ሰላም ጤና ይስጥልን ከኢሳት አዲስ አበባ ዋናው ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል ይድነቃቸው ተሾመ ነኝ በቤንሻንጉል ጉምዝ በቅርቡ የጸጥታ ችግር የተፈጠረባቸውን ወንበራና ቡለን ወረዳዎችን ጨምሮ በመተከል ዞን ሁሉም ወረዳዎች ዘላቂ ሰላምን ለመገንባት ያመራር ግምገማ እንደሚካሄድ የክልሉ መንግስት አስታወቀ በዞኑ ሁሉም ወረዳዎች የሚገኙ የመንግስትና የፓርቲ መዋቅሮችን በአግባቡ በመገምገም የመዋቅር ማስተካከያና መልሶ ማደራጀት እርምጃዎች ይወሰዳሉ ተብሎ እንደሚጠበቅ ከክልሉ ኮሙኒኬሽን ጉዳዮች ጽፈት ቤት ያገኘነው መረጃ ያመለክታል። በተያያዘ ዜና በመተከል ዞን የተለያዩ አካባቢዎች ከተፈጠሩ የጸጥታ ችግሮች ጋር በተያያዘ ተጨማሪ 13 ተጠርጣሪዎችና 8 የተለያየ የጦር መሳሪያዎች በቁጥጥር ስር መዋላቸውን የክልሉ ሰላም ግንባታና ጸጥታ ቢሮ አስታውቋል። በኦሮሚያ ክልል ሰሜን ሸዋ ዞን ወረጃርሶ ወረዳ 53 ህገወጥ ሽጉጦችና 3860 የሽጉጥ ጥይቶች ባለፈውድ በቁጥጥር ስር መደረጉ ተገለጸ። ህገወጥ የጦር መሳሪያዎቹ ከአማራ ክልል ወደ አዲስ አበባ በመጓዝ ላይ ያሉ በቀሬ ጎሃ ከተማ ኬላ ላይ መያዛቸውን የወረጃርሶ ወረዳ ፖሊስ ጽፈት ቤት አስታውቋል። ህገወጥ የጦር መሳሪያዎችን ሲያጓጉዝ የነበሩት ግለሰቦችና ሹፌሩ ያመለጡ በመሆናቸው እነሱን በቁጥጥር ስር ለማዋል ክትትል እየተደረገ መሆኑን ፖሊስ ጽፈት ቤቱ ጠቁሟል። በትላንትናው ዕለት 251 ኢትዮጵያውያን ከሳውዲ አረቢያ ጅዳ ወደ ኢትዮጵያ መመለሳቸውን የውጭ ጉዳይ ሚኒስቴር አስታወቀ። ኢትዮጵያውያኑ በሳውዲ አረቢያ በሚገኙ እስር ቤቶችና በተለያየ ችግር ውስጥ ይኖሩ የነበሩ መሆናቸውን ሚኒስቴሩ ገልጿል። ተመላሽ ኢትዮጵያውያኑ በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ከውጭ ጉዳይ ሚኒስቴርና ከሚመለከታቸው መስሪያ ቤቶች የተወከሉ የስራ ኃላፊዎች ተገኝተው አቀባበል ማድረጋቸውን ከሚኒስቴር መስሪያ ቤቱ ያገኘነው መረጃም ያመለክታል። ከመስከረም 12 እስከ 20 ባሉት ቀናት በምስራቅ አፍሪካ ሀገራት አንዳንድ አካባቢዎች ከባድ ዝናብ እንደሚጠበቅ የምስራቅ አፍሪካ በየነ መንግስታት ሲጋራ አስጠነቀቀ። በምዕራብ ኢትዮጵያ አንዳንድ አካባቢዎች በሰሜን ምዕራብ ደቡብ ሱዳንና በምዕራብ ኬንያ አካባቢዎች ከባድ ዝናብ ይጠበቃል ሲል ድርጅቱ አስነብቧል። በሱዳን ደቡባዊ ክፍሎች በአብዛኛው ደቡብ ሱዳን በምዕራብና በመካከለኛው ኢትዮጵያ በሰሜን ምስራቅ ሶማሊያ በመካከለኛውና በምዕራብ ኬንያ ደግሞ መካከለኛ ዝናብ እንደሚጠበቅ ኢጋድ ባወጣው መረጃ መላክቷል። በሰሜን በደቡብና በምስራቅ ኢትዮጵያ ክፍሎችም ጥንቃቄ መደረግ እንዳለበት ኢጋድ አስጠንቅቋል። ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ የሰዓቱ ዜናዎች እንደቀጠሉ ነው። የውጭ ዜና። የዓለም የጤና ድርጅት ሩሲያ ላገኘችው የኮሮና ቫይረስ ክትባት ምስጋና ቀረበ። በጋማሊያ ሳይንሳዊ የምርምር ተቋም የተገኘው የመጀመሪያው የኮሮና ቫይረስ ክትባት የቅድመ ምዝገባ ሙከራን በሩሲያና በዓለም ዙሪያ በሚገኙ 42,000 ለሚጠጉ ሰዎች የተሰጠ መሆኑ ተጠቁሟል። ክትባቱን የወሰዱ ሁሉም ሰዎች ደግሞ የኮሮና ቫይረስን ለመከላከል የሚችል አቅም መገንባታቸውን ተገልጿል። የዓለም ጤና ድርጅት ሩሲያ ስቱትኒክ 5 የሚል ስያሜ ስለሰጠችውና የቅድመ ምዝገባ ሙከራ እየተደረገበት ስላለው የኮሮና ቫይረስ መከላከያ ክትባት ያለውን አድናቆት ገልጿል። በዓለም የጤና ድርጅት የአውሮፓ ቀጠና ዳይሬክተር ሃንስ ክሉጌ ከሩሲያ የጤና ሚኒስቴር ሚካኤል ሙራሽኮ ጋር ከነበራቸው ውይይት በኋላ ደህንነቱ የተጠበቀና ውጤታማ ክትባት ለመፍጠር ሩሲያ ላደረገችው ግሩም ጥረት አሁንም እንደገና ማመስገን እፈልጋለሁ ብሏል። ክሉጌ እየተካሄዱ ያሉት የቅድመ ምዝገባ ሙከራዎች ስኬታማ እንደሚሆኑ ያላቸውን እምነት ገልጸው በሙከራው ለመሳተፍ የተስማሙ በጎ ፈቃደኞች ሁሉ አመስግነዋል። የአውሮፓና የአሜሪካ ፖሊስ በጥብረት ባካሄዱ ኦፕሬሽን ማንነታቸው በመደበቅ በኢንተርኔት አማካኝነት አደንዛዥ እጽ ሲሸጡ የነበሩ 179 ሰዎችን በቁጥጥር ስር መዋላቸው ተገለጸ። ከግለሰቦቹ በተጨማሪ ፖሊስ ከ6.5 ሚሊዮን ዶላር በላይ ግምት ያለው ጥሬ ገንዘብና ዲጂታል ገንዘብ የተያዘ ሲሆን እጽና የጦር መሳሪያ ከግለሰቦቹ ጋር መያዙንም ተነግሯል። እነዚህ ሰዎች በቁጥጥር ስር የዋሉት ከበርካታ የአውሮፓ ሀገራትና አሜሪካ ሲሆን የተደራጁ ወንጀሎች ተከላካይ ኃይል ዩሮፖል ማንነት በመደበቅ የሚደረገው ህገወጥ ግብይት ጊዜው አብቅቷል ሲል መግለጫው አውጥቷል። ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ የሰዓቱ ዜናዎች ይህንን ይመስሉ ነበር። ከመላው የስቱዲዮ ባለሙያዎች ጋር ይድነቃቸው ተሾመ ነበርኩኝ። ሰላም።
ኢትዮጵያ የሰላም ሚኒስቴር አላት ነገር ግን ሰላም አላት ብሎ ለመናገር በጣም ይከብዳል። የርቅና ሰላም ኮሚሽን አላት ርቅ አለ ብሎ ለማለት በጣም ይከብዳል። ስለ ርቀ ሰላም ያለን መረዳት አንዳንዶች የዛሬውን ሰላም ወይም ዛሬን ነገሌት ጣልተዋልና ነገሌን እንትን አድርጉልን አሸምግሉልን ሌሎች ደግሞ እኛ የዛሬዎቹን ነገሌ አይደሉም ትልቆቹ ትግራችን ትላንት እቺ ሀገር የተመሰረተችበት ወይም ደግሞ እንደ ሀገር ሆነን የመጣንበት መንገድ እሾህ ይበዛዋልና ያ እሾህ አቁስሎናል። ስለዚህ ያ ቁስል ካልዳነ ዛሬ ላይ በመተሰሩት ስራ ብቻ ቁስላችን አይሽርም የሚልና ሌሎችም ግብአቶችን ከዛ የአንድ አመት ውይይት መረዳት ይችላል። ሀገራችን ርቀ ሰላም ያስፈልጋታል የሚለው ጥያቄ መልሱ የታወቀ ነው። ኢትዮጵያ በእውነት ርቀ ሰላም ያስፈልጋታል። የግንኙነት መዛባቶች በማረም እነዚህን ጉልህ የሰብአዊ መብት ጥሰቶች እውቅና በመስጠት ድጋሚ እንዳይከሰቱ አስፈላጊ የሆኑ አስተዳደራዊ የህግና ሌሎች መዋቅሮችን ሐሳብ ማቅረብ ነው የርቀ ሰላም ኮሚሽን ስራ። ይቅርታን ለመጠየቅ መጀመሪያ ይቅርታ ጠያቂው አጥፍቻለሁ ብሎ ያንን ነገር ማመን መቀበል መቻል አለበት። እኛ ባልነበርንበት ዘመን ውስጥ የተከሰቱ ክስተቶች በተለይ የኢትዮጵያ ታሪክ በደንብ ተሰትሮ ተጽፎ ያልተቀመጠ በሌለበት ሁኔታ ላይ ትውልዱ ያልኖረበትን ታሪክ ይቅርታ እንዲጠይቅ የሚያስገድድ ነገር ሊመጣ ይችላል ወይ? ፋሰው በቄ ተበላሸ። ምን አጠፋው ጋሼ? አብቅርቀትክን ስበራንገትክ። ይኸው የኔ ጌታ እሱ ነው ሰላምታ። መተቃቀፉሳ ለጊዜው እንርሳ። እንዴ ያለውን ቀን ምን ነው ቅርበት በረከት ነው። ክፉ ቀንና ቅዝምዝምን ማሳለፍ ጎንበስ ይያሉ ነው። ይኸው ነው ጎንበስ። እንደምን ዋሉ ወገን? ቸራ ብላክ ይመስገን። ምን ሆናለው በቄ? እርቀቴን ጠብቄ ቀቶን በመጠበቅ ቅርበቶን ያሳዩ። የዛሬ ጥንቃቄያችን ነገን ብሩህ ያድርገዋል። አብረን ተጉዘናል ሁሉም ብሩህ ይሆናል። በማንኛውም ማደግ የተጎዳን ሰው ፈጥኖ ወደ ሕክምና ለማድረስ እኛ መውጣት ግድ ነው። እናንተ ግን በቤት ቆዩልን። ከተጋገዝን ከተደማመጥን ይህን ጊዜ እናልፈዋለን። ኮንትሮባንድ ነጋዴዎችና ህገወጦች እንዳይስፋፉ እኛ የግድ መውጣት አለብን። እናንተ ግን ቤት ጠብቁ። ከተባበረን ከተጋገዝን ይህም ጊዜ ያልፋል። ድንገተኛ የእሳት አደጋ ቢከሰት ፈጥኜ ለመድረስ እኔ የግድ መውጣት አለብኝ። እናንተ ግን በቤት ጠብቁ። ከተባበርን ከተጋገዝን ይሄን ጊዜ እናልፈዋለን። ሞገደኛ አሽከርካሪዎች አደጋ እንዳያደርሱ እኛ የግድ መውጣት አለብን። እናንተ ግን ቤታችሁ ጠብቁ። ከተባበርን ከተጋገዝን ይሄን ጊዜ ያልፋል። የጎዳና ላይ ንግድ እንዳይስፋፋና መሬት በህገወጦች እንዳይወረር እኛ የግድ መውጣት አለብን። እናንተ በቤታችሁ ጠብቁ። ከተባበርን ከተጋገዝ ይሄ ቀንም ያልፋል። ታካሚዎች በፍጥነት እንዲያገግሙና የህክምና ማዕከላት እንዳይጨናነቁ እኛ የግድ መውጣት አለብን። እናንተ ቤታችሁ ጠብቁ። ከተጋገዝንና ከተባበር ይህን ጊዜ ያልፋል። የአገርን ዳር ድንበር ለማስከበር የበረሃው ሀሩር ሳይበግረኝ እኔ ውጭ መውጣት አለብን። እስከዚያው እናንተ ቤት ጠብቁ። ከተባበርን ከተጋገዝን ይህም ጊዜ ያልፋል። ህገ ወጦች በሽታን አይፈሩም። ህግን ለማስከበር እኛ የግድ መውጣት አለብን። እናንተ ግን በቤታችሁ ጠብቁ። ከተባበርን ከተጋገዝን ይህን ጊዜ መሻገር እንችላለን። ወቅታዊ መረጃ በፍጥነት ለማድረስ እኛ የግድ መውጣት አለብን። እናንተ ግን ቤት ጠብቁ። ከተባበርን ከተጋገዝን ይህን ጊዜ እንሻገራለን። እነሱም ቤተሰብ አላችሁ። ለእኛ ሲሉ ግን መውጣት አለባችሁ። እኛ ደግሞ ቤትን ጠብቃችሁ። ከተባበርን ከተጋገዝን ይህን ጊዜ መሻገር እንችላለን። የጤና ባለሙያዎችን ምክር በመስማት ልክ እንዳድዋው ለኮሮና ወረርሽኝ እጅ አንስት። ሞካ ፊልም ፕሮዳክሽን።